ማን ነው ምናምን ትላለች። የት አለች አንቺ? ስሚ ማን ስለሆንሽ ነው አንቺ? ይኸውልሽ ስሚ፣ ገንዘቤን የማታመጪ ከሆነ ዋጋ አስከፍልሻለሁ። ገንዘቤን የሰጠሁሽን ገንዘብ ነው የምልሽ የምጠይቅሽ። ሌላ ገንዘብ እኮ አንተ አይደለም። ምን አገባሽ የማንስ ቢሆን? እኔ ነኝ እኮ የሰጠሁሽ። ከበልታ ጭብርብር ያመጣውን ገንዘብ የኔ ነው ስትል ትንሽ አታፍሪም? እኔ ነኝ የሰጠሁሽ እኮ፣ ሌላ ሰው አይደለም የሰጠሁሽ። እና የሆንክስ እንደሆነ የማያገባሽ ነገር ውስጥ አትግቢ። ምን ያህል ዋጋ ከፍዬ ገንዘቡን እንዳመጣው ይመለከተኛል። አገባሽ ምንም ያህል ዋጋ ብከብል የእውነት ገንዘብ አይደለም። ልጅሽ ከሆነ ልጅሽን አንተ ጠየቅሽ ነው አይደል? ልጄ ልቀቃት፣ ልጄ ልቀቃት፣ ልጄ ልቀቃት፣ ልጄ ልቀቃት። ያው ደግሞ ንገሪው፣ ይኸውልሽ ባልሽ ሲመጣ ንገሪው እንደማልለቃችሁ፣ ገንዘቤን ዝም ብዬ እንደማልተው። አልሰማሁም እንዳትይኝ ብቻ። ሰማሁነት ባሏ እኮ ጥሏት ጠፋ። ወይኔ ሰናይት፣ መጨረሻው እንዲሁ ነው ቀረ። ልብሷ ስትቅለበለብ አይደል? ጽኑ! አቤት። ጽኑዬ፣ ልብስሽ እንዳይቆሽሽብሽ። እሺማ። እሺ። እንደው በቃ ሰሌ የልጁ ልደት ላይ ላይገኝ ነው ማለት ነው። ታደርጊያለሽ፣ ስራም አይደል? ጥሎት አይመጣ ነገር። ጽኑ እሷ እዛም እዛም ስትል አይሰናየትአቀጠሹ እንዲ አንጩ እንብለሽ ጠጫንጭ በደከመኝ ላይ አፍጪ። እንደው የጽናቴን ነገር አደራ አደራ ይሄን እሷ ጋር እንደገባችሁ አሳውቁኝ። እሺ። እንደው አደራህን። እሺ እሺ። ጽናቴ
ሳልሰጣቸው ይገርማል። ያ ሁሉ 14 አመት ነው። 21 አመት። ወይኔ 4 ሰዓት ሆኗል። አክስቴ ዛሬ ደግሞ መጫወት ነው? ሆ ሆ ጽናት እየባክሽ ደክሞኛል። ልረፍበት። እሺ ስጭኛ። ምንድን ነው ስልጥሽ? ያክስቴ ያሳሁ ተደብደብ ነው። እኔ ከዚህ በላይ ምን ተከሳችሁ? እሺ ቀልብ ያስባለሁ። ደስተኛ ምትሆን ይመስለኛል። ግን ስንት ሰዓት ላይ ነው? እየደረሰ ነው። ሄድ እንችላለን። ግን ማን ነው የምጠብቀው? ደግሞ እዚህ መጥቶ ብሎ እንዳልነው አንድ ጓደኛ አለኝ። ብቻውን ከሚሆን ከኛ ጋር እንዲሄድ ብዬ ነው። እንደውም መጣ። ከሚሄድ ሰላም ሰላም ነው። እንዴት ናችሁ? ታተው የጸና ጓደኛ ነው። የልትሄዱ ነው? ለእንሄድ በል እንጂ አንተም ትመጣለህ። ዛሬ ጽናትን ሰርፕራይዝ እንደምናደርጋለን። ምን አገባሽ? የኔ ስጦታ እኮ ነው። የተገዛው ማየ ብር ነው አውቃለሁ፣ ግን እንዳለ ከፈትሽው ብዬ ነው። ልክፈቷ ገና ተፋፍተዋለሁ። እንዳትከፍች። አንቺ መቼ ነው ትልቅ ሰው የምትሆኝ? ሁሌ ልጅ ነሽ እንዴ? ጭራሽ ማየ ለዚህ ችብለሽ እኔ ልጅሽ እኔ ምለ ልደስ ታከብሮ የመጀመሪያችሁ ነው ወይስ? አይ አይደለም፣ ግን የሱ ስፔሻል ስለሆነ ነው። ስንት አመት? ሄሎ እቴ። 21 21 ያልፍማ ወይ? ያንቺስ መቼ ነው? የኔ ሀምሌ አለ ማርያም መች? አሁን አረ ይመቸኛል። አይ ነገ ስላልሽኝ እኮ ብዬ ነው። አይ መጣው፣ ያው እዛው መጣው መጣው። ብዙ አራኩ። እሺ ያው መጣው። እሺ አሁን ስደርስ እደውላለሁ። እሺ ምን ልትይ ማለት ነው? አው ማለት ሲስተር ኤርፖርት ደርሻለሁ። አረ በእናትህ አንተ ይሄን ሁሉ ነገር አዘጋጅተን አንተ ይደብረህ እንዴ? ምን ትላለህ? አንተ ዘኪማ እንዴ? እኔ ካንተ ቢያል እንዴ መጣው? እኮ ዘኪ ሞክሼ እኮ አለ እዛ ዘኪ። እሱ እኔ ዘኪ ምን ያደርግልኛል? አይ ካንተ ጋር እንዴ ዳራ ነው። ማርያምን ደርሳለሁ። ማርያምን እቤት ዘኪ ነው ያለው እንዴ? በእውነት ነው የእውነት ነው ያለው። እቤት አድርሻ ትመጣለህ? ኤርፖርት ነኝ። በቃ እንሂድ። በቃ ነው ያለው። አንዳንዴ ያስጠይሙ ዳለ በእግዚአብሔርን ጽናት ጽናት! አቤት!
ልብስሽን ቀይሪ እንጂ መቼ ነው ደስ ብሎሽ የምታከብሪው? ሂጂና እስቲ ገላሽን ትጥብቢ። ልብስሽን ቀይር አድርጊ እና ደስ ይበልሽ። እሺ ማይ ጠጣ እንጂ ጓደዬ። ወደዛው ራስ ልጅ ለጠጣ ከራስ ሌሎች ያት በእናት ዛጋ እንዴት እንደምታምር እንዴት እስከ ዛሬ አላየኋትም። ብታያት ብልጦ መሆኑን አላሳየ ነ አንቺ ጽኑዬ የኔ ውድ በጣም ይቅርታ በጣም ይቅርታ። በእውነት ስታደውላ መንገድ ላይ እየመጣን ከውጭ እየመጣሁ ነው ብላኝ ደግሞ በእኔ ምትክ እሱ ልኬልሽ ነበር። አንተ ምንድን ነው የምታካብደው? ይቅርታ ጠይቄ አይደል እንዴ? ይቅርታ ጠይቄያለሁ። በዛ ላይ ልግዛልህ ብያለሁ። ምንድን ነው እንደዚህ የሚያደርግህ? ያንቺ ይቅርታ ማለት የእኔን ሀብል ይመልስልኛል እንዴ? በቃ አንድ ሀብል ተበጠሰና እኔ ምን ላድርግ? አልፈልግም ያንቺን ይቅርታ። በቃ በላይ ምን ላደርግ ነው? ሀብሉ እንዴት ተበጠሰ? ሲዘኪ በእናትህ በጣም አካበደ። እኔ ይቅርታ ጠይቄያለሁ። ሀብሉ ተበጠሰ እንዴ? ምን ላደርገው? አይ ሀብሉን በጣም ነበር የሚወደውና ቢሆንም እኔ ይቅርታ በጣም ጠይቄያለሁ። ልግዛልህ ብያለሁ። በጣም ከምን ቆይ አንቺ ታረጋ ስምኝ። በጣም ይቅርታ ጠይቄያለሁ። በቃ እንዴት ተበጠሰ? አይ በጣም ነበር። እኔ ግን የዚች ልጅ ነገር አሳስቦኛል። የቷ ልጅ? ወይኔ ልጅቱ ናታ ጽናቴ። ግን ጥፈቱን ስታይ ምን ትል ይሆን? ውይ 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 ራስቸው ጉዴ! አረ ለዘላለም በተረሳት
ምን ያስፈልፍታል? አንተ ግን ጸናት ላይ እንዴት እንደሆነ ተፋቋል? ባትደረጋ ትንሽ ደረጋ። አንቺ ተገቦን ዘይን ሲገጥመው ነው። ፋታችሁን ጋር ፍቅጥ ብሎ ይመጣል። አይ ተነሳን አዝጋታል። ሰላም ጋር ማ እኔ ከእሷ ጋር መቼም ማለት ምን ነው እንዳደበደበ ሰራት ትሬኒንግ ነው በቃ። ታገኛት እንዴት ነው ትላት? እስቲ እንዴት? የኔ ልጅ አንተ ልጅ መጣ እማዬ መኝታ ቤት ናቸው። ሂጅ እዛው። ጽናቲ የኔ ልጅ ዛሬ 21 አመትሽ ነው። ምንም ቢሆን ብዙ ጥያቄዎች ውስጥሽን እንደሚረብሹ ታውቃለሁ። እናም ጽናቲ
እናትሽን የገደላ ሰውዬ ስሙ ተረፈ ይባላል። በጣም ጥሩ ነው። ቆንጆ ነው። እሺ። በስንት ጊዜያችን አይደለ? ይገርማል ሰሌ። አብረናቸው ከተማርናቸው ልጆች እሱን ሳገኝ የመጀመሪያ። እኔስ ብትይ? እንዴት ነው በተማርነው ትምህርት ነው አሁን እየሰራሽ ያለሽው? እየሰራሁበት ነው ግን ብዙም ማጥገብ አይደለም። አታስቢ። እኛ መስሪያ ቤት ውስጥ ግን ትቀጠሪያለሽ። ጥሩ ደሞዝ ይከፈላል እኮ። እኔ አረ በስማም ከዚህ ስራ የማይሻል ነገር የለም። ካገኘውማ ደስ ይለኛል። እንዴት ነው ባለቤትሽስ? እኔማ እንግዲህ ያው አስተማሪ ነኝ። ጥሩ ነው። አሪፍ ነው አስተማሪነት። እናንተስ እንዴት ነው? እስካሁን አላገባህም? ምን አገባለሁ? እናንተ ከማግባትም አልፋችሁ ወልዳችኋል። ምን ነው እስካሁን ድረስ በሰላም ነው? ምን ኑሮ በቃ ህይወት ሩጫ አሁን ስትረጋጋ ነው እኮ። ይሄ ምክንያት ነው። አይ ሰሊም ምን ማለት ነው? ትንሽ እኮ ይከብዳል። አዎ የሆነ ነገር ሳትይዝ እንግዲህ ትዳር መመስረት ልጅ መውለድ በጣም ይከብዳል። እውነት ነው። እውነት ነው። በጣም ከባድ ነው። እንደ ድሮ አይደለም። እሺ ቡና ልድገም አይደል? ልገመኝ እስኪ። ከእናትሽ ጋር በጣም ይቀራረቡ ነበር። ታዲያ በወንጀል ያገኘውን ብር በሙሉ ለእናትሽ እንድታስቀምጥ ይሰጣታል። ከጊዜ በኋላ ወንጀል መሆኑን የተረዳችው እናትሽ ገንዘቡን በሙሉ ሰብስባ ለፖሊሶች ታስረክባለች። ተረፈም ታሰረ፣ ነገር ግን ብዙ ሳይቆይ ተፈታ። ከዚያም በኋላ እሷን ለመጉዳት ሲል አንቺን ብዙ ጊዜ ሊወስድሽ ሞከረ፣ ግን እንዳሰበው አንቺን ሊወስድሽ ባለመቻሉ እናትሽን ነጠቀ። ይሄ ሰውዬ ከኔ ጋር ካየሽ አንቺ መሆንሽን ያውቃል፣ ካወቀሽ ደግሞ ይገልሻል። እኔ ደግሞ የባለቤቴን የተስፋዬን ምትክ አንቺን አንዷን ልጄን ማጣት አልፈልግም። ጽናቴ ዛሬም ይህን ቀን የመረጥኩት ከዩኒቨርሲቲ የምትመረቂበትና ቀሪ የራስሽን የህይወት አቅጣጫዎች በራስሽ መወሰን የምትችበት ጊዜ መሆኑን ስለማምን። በተረፈ የኔ ልጅ ተአምር ጋር አንድ ሰነድ አስቀምጬልሻለሁ፣ እሱን ውሰጂ አደራ። እወድሻለሁ። ስለ ጽናት ምን ማድረግ የሚልኝ? ምን ማለት ነው? እናቴ ጣለችብኝ አደራለሁ። ምሳሌ በጣም ትናፍቀኛለች። የእናትህ ነው የልብህንም ማለት እና እችን ያገብህለችውን ጽናት ሳያት ለነገራት አስባለሁ። ግን መቼም ሷልቱ ናቸው እንዴ? ቀረች የሆነ እብድ ነገር ናት። ዘኪ ለልደቷ ውስጥ ሀብሌን በጥሳ በኔ ፋንታ እሷ ተናደለች። ምናልባት ልዴቱ ልታገዝ ፈልግ። ታምሬ ሚንታ፣ ከመሸ ወዴት ነው? የሆነ ቦታ። የት ነው የሆነ ቦታ? እኔ አንቺ ልጅ ምን ይሻለኛል? ትምህርትሽን አቆምሽ፣ እንደገና ደግሞ ማታ ትሄጃለሽ። ምንድን ነው እሱ? ምን ባደርግሽ ነው የሚሻለው? ምንም አታየኝ። ተይኝ በቃ ማየ ጽናት፣ ምን ሆነሽ? ያ የኔ ሀብልና እዚህ ግቢ ታምር የሚባል ዛለ እሱ ላይ ያለው አንድ አይነት መሰለኝ። ምነው? እና ማለት አይፈልግ የለም እየጠበቁት ነው። ውፍ ደግሞ ተጣልተናል። እንዴ ለምን? ሀብልን በትሽበት ያኔ ነው ያየሁት። ያው እናንደ
ሌላ በጣም ላገኝ ይፈልጋለሁ። ኖ ገንዘብ አይደለም አስቸኳይ ነው። መጣውሽ ሶስቶር ምን አላት ይፈልገው ይፈጠር ችግር የለም ዶክተር ማስወረድ ብቻ ነው የምፈልገው። እሺ ምን ሰራሽ እስካሁን እዚህ? ምን እሰራለሁ? እማያለች ታዲያ በዚህ ሰዓት የት ትሄዳለች? እና ምን ይሻላል በእናትሽ? አላውቅም ሊያናገረኝ አልቻለም። ግን እንደምንም ብዬ አናግረዋለሁ ወይ ካልሆነ በሆነ ዘዴ እናናግረውና የምን ዘዴ ምናምን የምን ዘዴ ነው የምትሉት? ለታምር ነው እባክሽ አንቺ መልክሽ ተጠቀሚበት እንጂ ዴ በጉልበት ስለሽበት እኮ ነው ግግም ያለው። በዛ ላይ እሱም እድል አይለፈው። እስቲ ዝም በይ ቁም ነገር ወቂ እንጂ አሁንም እርግጠኛ ልሆን ነው ሀብሉን ሳይሆን እሱ እየመሰለኝ ነው። በዛ ላይ ደግሞ ከደብዳቤው እንደተረዳሁት ከሆነ አባዬ ታምርን ካደግ አግኝቶታል። ማለት ምን ነው ቤዛ ደነገጥሽ? አረ ምንም ምን ያልደነገጥኩም መች ደነገጥኩ። እንደውም በጣም ቸኩላለሁ ልሄድሽ። ቻው። አክስትሽ ግን ለምን አትነግርሽም? እሷም እኮ ደብዳቤውን በሰው ነው የላከው አለች። አግኝቼ አላውቅም ነው የምትለው። እንግዲህ የት እንዳለ ብታውቅ እንኳን ለፍለጋ የሚመች ነበርኩ። ግን ምንም ፍንጭ አለመኖሩ። ምን አዲስ ነገር አለ? ጽናት ታምር የሚባለው ልጅ ካገኘችው አባቷን በቀላሉ ማግኘት ትችላለች። እና እንዴት ታገኘዋለች? መቼም ህፃን እንደሆነ አይቀርም። ያላት ማረጋገጫ ሀብሉ ነው። ልጁን እርግጠኛ ባትሆንም ያገኘችው ግን ይመስላታል። እና ምን ትጠብቂያለሽ አንቺ? ቀድመሽ እርግጠኛ መሆን ነዋ። እሱ ከሆነስ? እሱ ከሆነ ነው ያልሽው? ነይ ብለሽ አሳያታል። እሺ ነይ ነይ ነይ። እንደምንም ብለሽ እሱ ከሆነ ሀብሉን ተቀበዩ። በምንም ሁኔታ እንዳይገናኙ እንዳይገናኙ። ወጭ ታሚ ሰላም ጅነር። ወይኔ አባቴ አሳዘንከኝ። ምን ነው የሚያሳዝን? ብቻ አትፈራ። ሲቪን ማስገባት ትችላለህ። ማ እኔ? አረ በእናትህ እዛው ብቻ እንኑርበት። ትቀልዳለህ እንዴ? ደግሞ አክስቴ በእኔ ናፍቆት ትሙት። ትቀልዳለህ? ጉረኛ ጉረኛ ነገር። አረ ራስህ ጉረኛ ቤዚ ለእንደዚህ አይነት ነገር ፈጣናት። ያው ታውቂያት የለ ለዛ ነው የጠራሁት። አራው በእናትሽ ቶሎ የመጣች እኔ እዚህ መቀመሰልሽ ትሆኛል ወይ ካልሆነ ጠፍጥፈን ጠይቆ እንዴ። በይ እንደለመደብሽ ጠፍጥፊያ። እናንተ ምንድን ነው አስቸኮላችሁኝ እኮ። ለምንድን ነው የፈለጋችሁኝ? እናትሽ በጣም ፈጥነሽ መጣሽ። ምን ነው የተፈላጊነት ስሜት ይሰማሽ እንዴ? አሁን እንዴት አይሰማኝም። ቢዚ ከጉዳሽ ላይ እንዳስነሳሽ እርግጠኛ ነኝ። ግን እባክሽ የሆነ ነገር ላስቸግርሽ ነው። ምንድን ነው? ችግር የለውም። ይሄ የኛ ዘኪን ጓደኛ አስታወሽሽ? ታምር። አዎ ነው። እሱን እንደምንም ብለሽ በሆነ ዘዴ አንገቱ ላይ ያለውን ሀብል እንድታይልኝ ነው። ደግሞ ቲም ይላለው። ቆይ ላሳይሽ። እሺ እሺ። ይማ ቲ በቃ ችግር የለውም። ለኔ ታማመኑ። እሺ አይልሻለሁ። ሄሎ። አሁን ምን ነው የተናገርከኝ? አነሳ ነገርኩሽ። እሺ ምን አሰብሽ? ምን ላስብ እችላለሁ? መውረድ እንኳን አይችል። ሶስት ወር አልፎታል። እሱ የራስሽ ጉዳይ ነው። አንድ ወር ሳይሆን በፊት ማሰብ ያንቺ ፋንታ ነበር። ማንኛውም
ምን ላርገው? ስትፈልጊ አሁን ተክፍቀሽ ነው። ከዚህ በኋላ እዚህ ቤት ድረሽ እንድት ያልፈልግ። እና እናማ ውጪ። ምን? ውጪ። ቤዚ እንዴት ነዘክ? በጣም ጠፋኩ። አሪ ተጠፋሉ አቱ። ይልቅስን ታውና ዛሬ በጣም ደብሮኛል። ምን ማታ ልምጣ? ወይ ደስ ይለኛል። እንደውም ታሚ ራሱ እያለ ነበር። በጣም አሪፍ በቃ ደውልልሃለሁ። እሺ ጠብቃለሁ። እሺ ሰላም። ሴቶች እንዴት ናችሁ? ክላስ አመለጠሽ? አዎ። አንቺ ምን አለብሽ? አንቺስ ምን አለብሽ? እኔ ነኝ እንቅልፌን አጥቼ ያደርኩት። ያን ሀብል ለማየት እንዲመቸኝ ብዬ ማታ አብሬያቸው ወጥቼ ነበር። ሀብልን አየሽው? አዎ። ግን ጽናቴ አንቺ አልሽው አይደለም። በቃ ከዚህ ልጅ ጥርጣሬሽ ማንሳት አለብሽ። ተስፋ አድርጌ ነበር። በዛ ላይ ለምን እንደሆነ አላውቅም ሳይወሱ ይመስለኛል። ግን አይደለም። በቃ ማለት በደንብ ሳታየው ቀርተሽ ነው? ኖ ኖ። አረ በደንብ አይቼዋለሁ። ግን እሱ ያረገው አብል ዝም ብሎ ነው። ማለት ምንም ነገር የለበትም። በቃ ጽኑ ያታስቡ፣ እንሞክራለን። ምንም ቢሆን ልብሽ እንዳልፈ ይህን ልጅ እንደምን እናናግረዋለን። እሺ ታታስቡ። ታሚ ምን ሆነ? ፓብሉ ጠፋ። ሀብሉ? እንዴት? በእርግጠኝነት ቤዛ ናት የወሰደችው። ማታ በጣም ብዙ ነገር ስጠይቀኝ ነበር ስለ ሀብሉ። ቆይ እንዴት ሀብሉ ትወስደዋለች? እንዴት? ቆይ አንተ ከአንገት ላይ ሀብሉ እስኪፈታ ሙታል እንዴ? አላቅም ዘኪ። ቆይ ግን ቤዛ ባትሆን ሲወሰደችው? ተዋ ዘኪ፣ በእናት የሆነ መላ ፈልግ። እኔ ማበዴ ነው በቃ። አጠር አጠር አድርገሽ ተናገሪ። ልጁ ራሱ ነው። ታምር ነው። በጣም ጥሩ። ስለ ሰነዱ ጉዳይ አጣሪ። ቆይ ግን ለምን ታምር ነው ምትናነ ጠይቀው? ደደብ ደደብ ነሽ። አንድ ስህተት ብትሰሪ የሚከተልሽን አልነግርሽም። በምንም አይነት ሁኔታ ስሜ እንዲነሳ አልፈልግም። ፖሊሶች እንደሚፈልጉኝ ታውቂያለሽ። በቅድሚያ ሰነዱ የት እንዳለ ማረጋገጥ ነው። ሌላው ቀላል ነው። ጽናትን አምጥቶ ማስፈረም ነው። አንቺም በቃላችን መሰረት የሚገባሽን ታገኛለሽ። እሺ፣ አሁን ቀጥይ። መብላት ትፈልጊያለሽ? አምሮት እንደው ከልጅ ሽታ እንዳይወጣ። ምን አምሮት ነው ያልሽው? ኧረ እንደው መቀለዴ ነው። ያለ ወትሯ ብትመጣ ጊዜ
በእናት ዛሬ እዚህ ነው ማርቆ እቤት ማንንም ይደብ ምሻል በእናት ቤዛን ላገኛት አልቻለሁ እና ምን ችግር አለው ነገ ንጽነትን ጠይቃቸዋለሁ ቀን ሙሉ ፈልኳት ግን ላገኛት አልቻልኩም ክላስ እኮ ዛሬም የመጣች አይመስለኝም አራላጊዋት ምን በቃራት ልንበላ እናስበታለን ማንኛውም እቺ ጽናት አብሉ መጥፋት መስሰማ በደስታ መጥፎት ነው ይመስለኝ ሀይ ሰላም ሰላም እሺ ለመሰለሽ የፈለኩሽ ስለ ቤተሰብ የነገርሽ ሁሉ ጊዜ ነገረኝ ይያልሽ ተጫቃጭቀኝ ባለቤቴ የመጀመሪያ ልጃችን ወለደች። በርግጥ መውለድ ከፈለገሽ ከረጅም ጊዜ በኋላ ነው ወለደች። እና ስሟን ጽናት አለ። ኦ ሞክሽ ነና በኋላ የሰባተኛ ዓመት ልደቷ ላይ ጽናት ጽናት አንዴ ፈልጌሽ ነበር። ምንድነው ያወራን አይደል እንዴ? አዎ ግን ፕሌና ነገር አርሶባታል። ምን? ይቅርታ ነው። እና ምን ይፈታልልሽ? ወረዳሽ ነው። ትንሽናት ሳሙ ነበርሽ በይ። አንቺ አስበሽ ላፈ ወይስ ምንድነው? እና ሌላ ምን ይሁን? እኔ እንጃ። ቆይ አንቺ ምን ለማለት ፈልገሽ? አንተ ተፍጭብኝ አንቺ እንዳልሽ። እቺ ምን ተስፋ? በቃ ሆነ አቆሙ። ተነሱኝ በቃ። መጣው ነው ሽተ ይደርሽ። ይሄ ወርሰይ ዘርች ተሸናሽ። ሀብሌ ነው ሰርሽው አንቺ ነሽ? ሰላም ነው። እንዴት ያለ ነገር መጣለፈለው? ስንት ነው ያብለ ሊብል ማለት እንደሆነ አታውቂው? አሁን አቀለው። እሻናም ነው። እኮ ቤት ነው ነገር መጣለፈለው። እህ ምን ነው አንተ ደግሞ? ምን ነሽ ግን አይነሽ? አለቀልቷል አልቀሰሽ ነው? ትንሽ ማስለቀስ እንጂ ማልቀስም ብቻ ነው። አንተ እኔን አታውቀኝም። በዛ ላይ ሰውን ደግሞ እንደዚህ ብቻ አይተመረመት አትችልም። ቢያንስ እንኳን ለምን እንደምጨቃጨቅ እስኪ ወቅ። እንዴ አረ በቃ በቃ ምንድን ነው የምትጨቃጨቁብኝ? እኔ በጣም ቸኩላለሁ። ቻው በቃ። ቻው። ማይ እንዴት ዋልሽ? ጽናት እንዴት ዋልሽ? ጽናት እባክሽ እሷን ከኔ ትጭ። እኔ እስካሁን አልወሰድሽም እንዴ? ቤት የት ሄዳ ነው? የትስ ቤት ትቆጣጠሪ ነው? እኔ አላልኩም ግን ሰዓት ስላለፈባት ነው። ማይ አምሮስ ምን ያገዘቻት ነው እንዴ? ምን ታግዛታለች? ሰሞኑ የተሰራው ምግብ እየቀማመሰች።
ቆይ ግን ባፈቅራውስ? ደሞ እኮ ቆንጆ ነው። አሁን ቆንጆ ነው። ቁመቱ እንደምቀ Hello Zack. አንድ ነገር ለነክክ ነበር። ምን መሰለ? የታመረን ስልክ ላክልኝ። በቃ ሌላ ነገር ነክካለሁ። ምንም በኋላነት እንኳን አብሎ ለመለሰለስ ነው። አፍ እሱ ንገረኝ አለክስ ይለም። በእናታውን ስልክ ላክልኝ። ቻው። Hello. ገና ማሽ ነገር በሰላም ወይ ሳውሉ ልትመለሽልኝ ነው? አዎ አይደለ? እስቲ ነገር አስተምረኝ ነው። ምኑን አላስችልልሽ? ዘኪ ታምራን አፍቀራለሁ። ምን ነው ማፍቀራችሁ? አይ ትቻለሽ። በቃ እችላለሁ። ዘኪ ይባከርደኝ ማ እኔ ሆን ታምር ጽናት እንደሚጠብቅ ያውቁ። ኦኬ ለካ አንቺ ጽናትን አታቂያት። ልጅቷን ማግኘት አይችልም። በዛ ላይ ባለፈው ፍቅረኛ ምናምን ያለው አቆ እንደሆነ አቃለው። ማለት ስቲ ለምን እንደሆነ ማያገኛት? የታምር ጽናት ሞታለች። ምን ይወለ ስማኝ ይወለ ቆይታለች ከሞተች። በዛ ላይ እናንተ አሳባለኝ ተቀመጥልን ጋር የምን ሐሳብ? ይወለ እኔ ጽናት ነኝ ያለው ማለት ስሜን አክስቴ እንደቀየረች ወርቅ ይነግራለሁ። በዛ ላይ በጣም ነው ማፈቅረው። እንዲ ሲሰቃይ ማየት አልፈልግም። ዘኪ የሱን ደስታ ማየት ከፈልክ እሺ በለኝ። ቆይ አንቺ እንዴት አወቅሽ? አባቴ ያቃቸዋል። እስካሁን ራሱ እንዴት እንደምናገረው ግራ ስለገባኝ ነው ዝም ያልኩት። እኔ ግን የሐሳብሽ የሚሆንልሽ አይመስለኝ። በቃ ችግር የለውም እኮ ማለት ስሜን አክስቴ እንደቀየረችው ከኔ ፍቅር ሲይዘው ቀስ ብዬ ነግረዋለሁ። ዘኪ ከፈለክ አንተ በዚህ ጉዳይ ውስጥ የለህም፣ እኔ ጨርሰዋለሁ። እሺ በለኝ። ብቻ በቃ ለማንኛውም ቻው። ቻው። ጽናት ጽኑ፣ ስለ ገንዘብ ግን ምን አሳብሽ? ለመመረቂያችንም አሪፍ የሆነን ነበር፣ በዛውም እኛም ፈታ እንላለን። አንቺ ደግሞ እያወቅሽ ታምርን ካላገኘው እና ሰነዱን ካላሟላ እኮ በቃ ገንዘቡን ማግኘት አልችልም። የምን ሰነድ ነው? የምን ሰነድ ነው? ግማሽ እሷ ጋር ግማሽ ደግሞ ታምር ጋር ነው። አንድ ላይ ካልሆነ አይሰራም። ይህ ያስጠላ። እግዚአብሔር ሄሎ ዘኪ። እሺ መጣሁ። አንቺ ልጅ ግን ሰሞኑን ዘኪ ዘኪ ማለት አላበዛሽ? ምድሮ ዘኪ። አረ ምንም ያታመርኩ እያስቸገረኝ ነው። በእናታችሁ ሲያቀብጠኛን ሀብል ለማየት ብዬ። ምን ብሎ ነው የሚያስቸግርሽ? ምንም በቃ አፈቀርኩሽ ምናምን እያለ ነው። ታዲያ አንቺ ምን አልሽው? እህ ምን እለዋለሁ? በቃ ዘኪ እንዳስቆምልኝ የነገርኩት ነው። በቃ ለማንኛውም ምን ይልድ። ቻው። እሺ ሰላም ነው። ቻው። አንድ ነገር እያረኩ ነው። ለዛ ደግሞ የሰለሞን አለመኖር ይጠቅመኛል። ሳስበው አባቷ እንደሆነ ሊነግራት ነው መሰለኝ። በፍጹም እኛ እንደምናውቅ ማወቅ ያለበትም በሱ ቤት ተደብቆ ነው ያለው። እኛ እንደምናውቅ ካወቀ ምንም ትርጉም የለውም። ሄዶ ሮጦ ይነግራታል። ለማንኛውም ለሱ መላ ፈልግለታለሁ። እሺ አለቃ፣ የምትፈልገው ነገር ይሆናል። እሺ ቆይ እቺ ነጅት
ታምር ታሚ በጣም ይቅርታ። አንተ መሆኑን ለማረጋገጥ ነበር እስካሁን ዝም ያልኩት። ግን በቃ ሀብሉን ቤት ከወሰድኩት በኋላ ይህም ታምር መሆኑን አወቅኩ። ታሚ ወይ አንቺ ማለት ታሚ እኔ ማለት ጽናት ነኝ። ኧረ እባክሽ እኔ እንደዚያ የቀልድ አይመቸኝም። ኖ ቀልድ አይደለም። ቆይ ካላመንከኝ ሆነ ነገር ስ እንቆይታ አይደለም ስምሽ ቤዛ ሆነ። አክሲን አትቀየረችው። በቃ ትዝታዬ ሁሉ ያንቺ ስም ውስጥ ነው ያለው። መርሳት ፈልጋለሁ አለች። በቃ አይገርም። አይገርምም? ልጅ እያለች እኮ ጸይም ነበረች። አይደለም እንኳን 14 ዓመት በሳምንት አይደል እንዴ ጥቁር የነበረች ፈረንጅ የምትሆን። ለነገሩ ልክ እሱን ቀስ ብለሽ ታገኛለሽ። ግን አክስትሽ ከተረችን ሳናስፈቅዳት አነገርኩማ። አክስቴ ጋር እኮ አብረን አንኖርም። ትንሽ ክላስ ስለራቀ ብቻዬን ተኮልቼ ነው የምኖረው። ታዲያኖች ነው አክስትሽ ማለች ወስዳለሁ። አንተ ጋር ሳንደልኝ ያለ ናው። ግን እዚህ አይደለም ሌላ ቦታ ያስቀመጥኩት። አመጣልሻለሁ። እሺ አልገባኝም። እኔም አልገባኝም ብለን ጽኑ። በጣም ብዙ የምናወራው ነገር አለ። በጣም ታስፈልግኛለሽ ብለን አንተ ሆነ የኔ ተራ ልፋውጣ ውረድ ተራመዳት ቁ ሁለተኛ ይለመደኝ ነበር። ሁለተኛ ይለመደኝ። አንተ ታሚ ምን ሆነ? ግራ ስለገባኝ። ምንድን ነው ግራ የገባ? ጽናት ጽናት ምን እማዬ ችግር አለ እንዴ? አይ ጽናት፣ ትምህርት ማቆሟ ሳያንሰኝ ዊንታ አላረገዘችም? ምን አሁንማ ልታሳብደኝ ነው? እና ምን ይስናት ያለችው ልጁን የሆነ ነገር እንዳታደርገው። ያው አንዴ ከሆነ በኋላ ማጽናናት ነው። ላርገውስ ብትል 3 ወር አልፎት
አይ ጽናቴ፣ እንዲያማ ባይሆን እስታሁን መች አስተረፋው? በቃ አጋጣሚ ሊሆን ይችላል፣ ግን ቤዛ አርጋ ጽናት ልትሆን አትችልም። የትኛዋ? አሁን እንዲህ ስል ቆይ ብሰማም ትለኛለች። ማ? ቤዛ ናታ። እስከማውቃት ድረስ እልህ አለባት። ተጠራጥርከኝ ብላ ራሱ መስመታኝ ነው ይመስለኝ። ብሌን ያልተኛል እንዴ? አዎ ከክሽ ተነሽ እናውራ። ጽኑ ቤዛ ግን ማናት? እኔም እያሰብኩ ነው። ያልሆነ ነገር ነው የማይባት። ተጠንቀቂያት እሺ። ይልቅ ዛሬ ምን ተፈጠረ? ያ የኔ ታምር ልጅ እያለ ሲያጠፋ ቁጭ ምድግ ይሰራ ነበር። ይህ ታምር ዛሬ ወረቀት አስበትቶኝ ቁጭ ምድግ አልሰራ መሰለሽ? እራሱ ነው ታያለሽ። ደግሞ ከዚህ ጀርባ ቤዛ አለች። በእናትሽ ግን ምንም እንዳትያት እሺ። ከፋታል ያው ሳናረጋግጥ። አታስቢ፣ ማጣራጣር የለ። ያሁን ተኝ፣ ነገ እናወራለን። እሺ ስለሆነ ቤት መጣለሁ። በጣም ነው የምፈልግሽ። መጣሁ። ምን አውቃለሁ እንጂ ቀርቶ ያው ከዚህ በፊት ወይም ታሳድጎ ከሆነ እሺ አመጣልሃለሁ። በቃ ሰላም ብሊናይ እንዴት ነሽ? ሰላም ሻይ ወይ የሆነ ነገር ጠጣ። ሻያቸው ቅመም አለው እንዴ? እንዲያው በጣም እኮ ቆንጆ ነው። እኔ ደስ ሲል እኔ ቅመም ያለው ሻይ በጣም ነው የምወደው። አይ ቅመም ካለው እንኳን ይቅርብኝ።
በቃ ስለዚህ ምንም አልሰራ አንዴ ወደ ቤት ልሂድ ብሌኒ መጣን እንገናኛለን ቻው ቢዝ ነሽ ቻው ደና ነው ብሌና ተቆያለሽ አረ በቃ ዘክ እኔም ላይብረሪ መግባት አለብኝ እኔም ልሄድ ነው ቻው እንገናኛለን በቃ እንደዛ ሆነ እኔም ልሂድ እዛው ሸኛለሁ እሺ ቢዙ እዚህ ጋር መጨስ ወይ ብሌኒ ወይ ብሌን ደክሞኛል ወይኔ ቤዛ ቹሻ አለቃትም እኔ ኮዷሉ ስለኝ እኮ ይምሯን ነበርኩ ይመስለኝ ወይኔ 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 አንተ ምን ይዳለበት እንፈልጋቸው እሺ ሰነዱ አምጥቷል? አዎ ምን ነው ቤት ነው? ቤዛ ጽናት አይደለች። ጽናናት አንተ ጽናት። ምን ተወራው? እንዲታወቅ አንተ። ናሽ ቶሎ በል ይሄን ጽናት እናገኝ። ሄሎ ተደርሶብናል። እኔ እንጃ እኔ እሱን አላውቅም። ብቻ እኔ ታምርቀ ሄዳለሁ። አንተም ምን ታምጣ ይበላስ? እሺ በቃ ቻው። በቃ እንሂድ። ታሜ ነግራት አንዴ ወረቀቱን እንዳመጣህላት። ወረቀቱ የት ነው ያለው? ለቤት ነው። ቁልፍ ሰጥቻታለሁ። በጣም ነው የምቸኩለው። ምን ሆነ ነው? በቃ እንሂድ። እሺ ቶሎ እናገኛት። የሰለኳቸውን ከባድ ጊዜያቶች ሁሉ ሳገኝሻለሁ። እና ሲና ድረሰው ምን ያልደስ እንዳለኝ አጣቂ በዛ ላይ ሰላም እየተሰማ ነገር ወቀርም አብሎ ይችላል። ታላቁት ለከበሽ እ? ሰላም ተፈቅሽ ነው ወይስ እንዳለ ነገር? ይራሶባ ወንሽና ለማገ አይ ሰምታን ክርታ እክሳ ማመኛ ኩናት መናች ደናንሽ አንቺ
ቆይ ግን ይሁን ለጊዜ እንስታተልኝ እንዴት ነው ማላቀው? እንዴት ይሁን ለጊዜ እንደዚህ ምሽውጂኝ? እሺ በቃ አሁንስ ጊዜ አናቃጠል። ሚንታ ሰነዱን ይዛለች ስትሄድ ነው። እዛ ላይ መምህር ሰለሞን ታግቷል። ምን? ለምን መምህር ሰለሞን ለምን? አዎ ጽኑ አባትሽ እኮ ነው። አንቺ ሸስ እስካሁን በቃ በቃ ጭራሽ ልብስሽም እዚህ ነው ያለው። ዛሬ ሁለቱም ይሉ ሆስፒታል ናቸው። አይገርም ሁለቱንም በአንድ ቀንና ባልጠበቁት መንገድ አገኘኋቸው። እና ደግሞ በአንድ ቀን ላጣቸው ነበር፣ ግን አላጣኋቸው። ቤዛም ወደ አገሯ ሄደች። አንዳንድ ሰው ራሱ አጥፍቶ በራሱ ይማራል። ገንዘብ ህሊናን ጥሶ ማለፍ አይችልም ትያለ ነበር። ለሚቀጥለው ስመጣ ግን ታምርንም አባዬንም ይያቸው መጣላሽ።
እናቴ ሁሌም ወድሻለሁ ካለ እምነት አሳልፍ ያልሰጥ ህይወቴን ካለውነት አለሜን አልገልም የደስታዬ ምንጭ የእስትንፋሴ ስር ያለ ተራመድ አትቁም አንተ ሁሌም Can he go on it?